የመጀመሪያው ምንድን ነው ያለው? የሰው ልጅ በማንነቱ ጥልቀት ውስጥ ያለና በራሱ ላይ ያልደነገገው ነገር ግን ሊታዘዘው እንደሚገባ የሚሰማው ድምጽ ምን ይባላል? ህሊና ይባላል። ሁለተኛው ደግሞ ምንድን ነው ያልኳችሁ? ሰው ከተፈጠረበት እጅግ የሚልቅ ዓላማ አቋያ እውነት የበላይነትን የሚያገኝበት የምስክርነት ችሎት ነው። እንደዚህ ላልል ቆመ እውነት ሐሰት ስትባል አንተ ባፍ ሐሰት ስትል ህሊናን አውቶማቲካሊ እውነት ብዙ ጴንጤዎች እና ቃለ መጽሐፍ ቅዱስ ይዘው ፍርድ ቤት የሚምሉ ሸጣልኛለች አይታል አይቻል ብሩን ተቀበለት በልቷል ተቀባብለ እዚህ አርጎ ምን ባሰት ይመስከረ ይሄው ማምነው ብሎ መጽሐፍ ቅዱስ ቁርአንና መጽሐፍ ቅዱስ አሲዘው ፍርድ ቤቱ ለዚህ ሐሳብ ምስክር ይጠራላል ፍርድ ቤት ያስመሰክርባል የተለያየ ነገር ምናምን ህሊና የሚባለው ችሎት ግን ሌላ አማኝ አይጠራልህ ናቹራሊ ሪድ የሚያረጋው ራስ ትሩዝን ስትጠየቅ ሐሰት ማለት አትችልም እዛው ውስጥ ማይንድ ወዲያ አቀጭላል እውነት የፈጸመውን እየፈጸመ ያለውንና ወደፊት የሚፈጸመውን ሥራ በተጨባጭ የሥነ መግባሩን ደረጃ የሚመዝን ሚዛን ማለት እደግመዋል ህሊና ማለት ከዚህ በፊት የፈጸመውን አሁን እየፈጸመ ያለውን ወደፊት የሚፈጸመውን ሥራ በተጨባጭ የሥነ መግባር ደረጃውን የሚለካ ሚዛን ማለት አራተኛ ህሊና ማለት ሰው ያመነበትን እንዲከተል የሚያስገድድ አስገዳጅ ፖሊስ ማለት ፖሊስ ወደ ፍርድ ቤት እንድትሄድ ቀበቶን እንደሚይዝ ህሊና ያመንክበትን ህይወት እንድትኖረው ቀበቶን ይዛል ላመንኩበት ነገር ሞታለው የምትለው ያ ህሊና ክፍል ይባላል ወደ ኋላ ለማንገቴን ሰጣለው ትላል በጣም እቺን ነገር ስሙኝ አምስተኛ ህሊና ማለት የግዴታን የሆነ ተስፋና ስጋት የማያስተላልፍ መስመር ማለት ህሊና ማለት የግዳጅ የሆነን ተስፋና ስጋት የማያስተላልፍ የኤሌክትሪክ መስመር ማለት በግዳጅ የመጣን ተስፋ አያስተላልፍም አሁን ለምሳሌ ሰው ሽጉጥ ግንባር ላይ እንደዚህ አድርጎ ደቅኖ ክላሽ ደቅኖ ተስፋርክ ነገ መኪና ተከዛለ ብሎ ቢል አይምሮ ምንድነው የሚለው? እሺ ታጥን ምክንያት ስላለኝ እኮ ነው ዲፊኒሽን የሰጠዋችሁ። የግዳጅ የሆነን ተስፋና ስጋት የማያስተላልፍ መስመር ማለት ቆይ አንድ ነገር ልንገር። ስጋት በመሰረቱ የሚያሳስበው እኮ ፍቅር ነው። ጣብ እኮ ያሳስበው ጣብ ምን ያሳስበው? አትፈልግኝም አልፈልግሽም ከቻው ከዛሬ በኋላ ስልኬ እንዳደው ይምናን ብለ አርጋ ፍቅር ግን አላየዋትም ምን ሆነ አይሆን ያሳስባል ፍቅር የግዴታን የሆነ ስጋት እንኳን ህሊና ካያስተላልፍም ታቀን በግዳጅ እንድትሰጋ ሲያረጉ ምን እንደምታመጣ ያለው ነው ምትል ብድግብ ህሊና ተቀብሎ ስጋትን ያስተናግዳል እንጂ አስገድደው ስጋትን እንድትቀበል አረጉ ህሊናክ ነው። ኢሞሽናል ሊፈራ ይችላል ስሜት ሊፈራ ይችላል ህሊናክ ማለት ግን የስሜት ክፍል ማለት አይደል። አቤት አበሻ ምን ይላል? ሁለት ሞት መጣ ብለው ቢሉት አንዱን ግባ በሉት ይላል። ህሊና ማለት የግዳጅ የሆነ ተስፋንም የግዳጅ የሆነ ግዴታንም የማያስተላልፍ የኤሌክትሪክ መስመር ማለት ስድስተኛው በተፈጠሮና በጸጋ የሚያነጋግር በውስጥ ያለ አስተማሪ ማለት በዳስተርና በቾክ የሚያስተምር ትቸራበበ ነው። በተፈጠሮና በጸጋ የሚያስተምር ውስጥ ያለ አስተማሪ ግን ህሊና ይባላል። ያነጋግራል በጸጋ ያስተምራል በተፈጠሮ ያነጋግራል። አቤት ምን ያረጋል መሰለ ትንሹ ዝሆን ጉድጓድ ዝኑ ቮይስ ገብቶ አልወጣ ሊወጣ ሲታገል ሲያቅተው ትልቁ ዝሆን ሳር እየጋጣየው ገብቶ
እሱ ገብቶ ጉድጓድ ውስጥ ገብቶ አወጣ። ስለዚህ ህሊና አለ። ህሊና ደግሞ አንተን የሚያነጋገር በጸጋና በተፈጥሮ በኩል ውስጥ ቁጭ ብሎ ያስተምራል። እያቸው እያቸው እራሱ ህሊና የሚባለው ጉዳይ ትምህርት ቤት ነው። ትምህርት ቤት ብቻ ሳይሆን አስተማሪም ነው። ትምህርት ቤት ያሉ አስተማሪዎች ምድር ላይ ሞልተዋል። ትምህርት ቤትም አስተማሪም የሆነ ጉዳይ ቢኖር ግን በአንተ ውስጥ ያለው ህሊና ነው። አላስተማረኝም ብለህ ልትችል አትችልም። አማዞን ደን ውስጥ የሚኖሩ እናቶች ልጅ ሲወልዱ እትብት መቁረጥ አልተማሩ። ግን ይቆርጣሉ ነው የምልህ። የመጨረሻው ሰባተኛው ህሊና ቀዳሚው የክርስቶስ እንደራሴ ነው። ቀዳሚው እንደራ አምባሳደር ነው ህሊና። ኢየሱስ በዚህ ምድር እንዳለ እንደዛ ማለት በአንተ ውስጥ ህሊና ሲፈጥር ያለ አምባሳደር አልፈጠረም። አንተ ውስጥ የሱን ዓለም ህይወት የሚተረጉም አምባሳደር አስቀምጧል። እሱ ህሊና ይባላል። በሚታየው ዓለም ውስጥ ስትኖር የሚታየው ዓለም ፓርት ብቻ ሳይሆን የማይታየውን ዓለም ፓርት ተቀብለሃልና ከማይታየው ዓለም ወደሚታየው ዓለም ሲግናል የሚቀበለው ያ ክፍል ህሊና ይባላል። ህሊና የለህም ማለት በአጭር አማርኛ እንደ ራሴ የለህም ማለት ነው። ወደ አሜሪካ መሄድ ከፈለግ በመጀመሪያ ወደ አሜሪካ ኤምባሲ ነው እዚህ መሄድ ያለብህ። አሊያ ኬንያ ያለ የአሜሪካ ኤምባሲ ነው መሄድ ያለብህ። እኔ ጋር መምጣት ይፈልግ ካለ አለች አሜሪካ ኤምባሲ ገብቶ ፕሮሰስ ያርግና ጠራዋለሁ አለች። እግዚአብሔርን ማግኘት ከፈለግ በህሊና በኩል ነው ልትሄድ የምትችለው። አቤት! ከዛ ውጪ ቪዛም አታገኝም። አግኝተ ብትገኝም ያገኙ ሰዓት ትያዛል። ዋጤ ማናጀር ትባለ። እሺ፣ ህሊና ማለት የተሰራን ስህተትና ይቅርታ ሊጠየቅበት የሚገባውን የተሰራ ስህተትና ሊደረግ የሚገባውን ነገር መልካም ነገር በማገናዘብ ያስታውሳል። ይቅርታ ሊጠየቅበት የሚገባ የተሰራ ስህተት ካለና መልካም ነገር ልታደርግበት የሚገባ መልካም ጉዳይ ካለ ስህተት ሰርተሃል ይቅርታ ጠይቅ ብሎ ያስታውሳል። መልካም ማድረግ አለብህ ብሎም ያስታውሳል። ስህተት ሰርተህ ይቅርታ እንድጠይቅ አታስታውስም ማለት ህሊና የለህም ማለት። ጨጓራ ብቻ ነው ያለ ማለት። የህሊና ክስ እስከ መቼ ይኖራል ብላችሁ ጻፉ። እውነት ከፍ ብሎ ምስክርነቱን የሚቀበልበት ችሎት ነው ህሊና። ችሎት ካለ ክስ አለ። ስለዚህ የህሊና ክስ እስከ መቼ ይቆያል? አንዳንድ ሰዎች አይታችኋል በህሊና ክስ የሚያዙ። ህሊና ይከሳል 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 ይከሳል። የህሊና ፍርድ ወይም የህሊና ክስ የተስፋና የምህረት ምልክት እንደሆነ ይቆያል። በመሰራት ላይ ያለ መንገድ የሚል ማስታወቂያ አይታችሁ ታውቃላችሁ? እየተሰራ ያለ መንገድ፣ በመሰራት ላይ ያለ መንገድ የሚለው ማስታወቂያ የሚቆየው እስከ መቼ ነው? ወደ ምህረት እስክትመጣ ድረስ የህሊና ፍርድ የምህረትና የተስፋ ማስታወቂያ ሆኖ ይቆማል። ወደ ምህረትና ወደ ይቅርታ ወደ ንስሐ እስካልመጣ ድረስ እግዚአብሔር አምላክ በውስጥ አንድ ታፔላ ተክሏል። ሁል ጊዜ የህሊና ፍርድ አንድ ነገር ያስታውሳል። ንስሐ ያስፈልጋል፣ ምህረት ያስፈልጋል፣ እርቅ ያስፈልጋል ይላል። አይምሮ ይነግራል፣ ደጋግሞ ይነግራል ይነግራል ይነግራል። ይሄ ክስ እንዲቋረጥ ከፈለግ ማድረግ ያለብህ ወደ ንስሐና ወደ ይቅርታ ነው መምጣት ያለብህ። የውላችሁ ስሙኝ፣ የህሊና ፍርድና የህሊና ክስ ያለባችሁ ሰዎች፣ እማያቋርጥ በሆነ የህሊና ፍርድና ክስ የምትሰቃዩ ሰዎች ካላችሁ ይሄንን የህሊና ፍርድና ክስ እግዚአብሔር ባይምሯችሁ ያስቀመጠው የተስፋና የምህረት ማስታወቂያ አድርጎ ነው። ይሄ የተስፋና የምህረት ማስታወቂያ ደግሞ ከተጣላችሁት ወንድማችሁ ጋር እስክትታረቁ፣ ይቅርታ እስክትጠይቁ፣ በእግዚአብሔር ፊት በንስሐ እስክትንበረከኩ ድረስ መጮሁን አያቆምም። that's why በብዙ አስቸጋሪ የህይወት ችግር ውስጥ ኖራችሁ ዘዴ እጃችሁን አንስታችሁ አባት ሆይ በድያለሁ፣ በደምህ ጠበኝ፣ ልጅ ነኝ፣ በምህረት ተቀበለኝ፣ ይቅርታ አድርግልኝ ስትል ኢሚዲየትሊ ውስጥ የነበረው ክስ በጠቅላላ
ስለዚህ የሂሊና ፍርድ ወይም ክስ ማለት በሉና ጻፉ የተስፋና የምህረት ማስተዋቂያ ምልክት ነው። በድላል አጥፍታል ይቅርታ ጠይቀው ግፍ ነው እየሰራ ያለው ትክክል አይደለም ሲል መጠቀም ስላልተጠቀምክ መልእክቱን ማስተላለፍ አያቆምም። እንደዛ ያለ ከሄደ ስተሰርተ ስትመለስ በሚከተለውም ቀን በድላል አጥፍታል ይቅርታ መጠየቅ አለብህ። በአጥያት እየተጨማለክ ነው አመጻ ውስጥ ነው ያለው መመለስ ይገባል ይያናውራል ዝም ብሎ ያንድ ነገር ማስተዋቂያ ተጠቃሚ ቢኖረውም ባይኖረውም መልእክቱን ማስተላለፍ እንደማያቋርጥ ሂሊና በተጠቀምበት ባትጠቀምበት መልእክቱን ማስተላለፍ አያቋርጥ። ሰምቶ በሰማው በዛ መገልገል ያንተ አላፊነት እንጤና ምንኬል ዳርጋ አጠጣ ይያለ ሂሊና የነገረ ስጠጣ መልእክቱን ቀይሮ መጠጣ ታሪፍ ነው ብሎ አይከተልም ሂሊና ሰው ገላል ትክክል አይደለም ይያለ ገደልካል ታው ተመለስ ታው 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 እንዳታረጉ እንዳት ከከፋተና ቅራ መልካም ነገር አርግ ይያለ ምን እንደምታመጣ ያለው ብለ ታ አርግ እግሩን ብለ ስታበቃ እግሩን ነው የመታው ደና ቦታ ነው የመታው እንደውም ከነገርኩ ምክር አንጻር ጭንቅላቱን አለ ማለት አንተ ሆነ ነው ደጋረካ ይልህ ሂሊና ማለት መልክቱን የማይቀይር ማስተዋቂያ ማለት ነው። መልክቱን አይቀይር ሰው እንኳን አሳውን ይቀይራል ስታስረዳው ይሁን እንደ መሰለ በመሰረቱ ቀድም አንድ ነገር አሰብኩኝ ተበደለ ቅንነትን ስትጥል እግዚአብሔር ስለተበደልክ ነው ቅንነትን የጣልከው ብሎ ኮምፕሮማይዝ አረግል እንደዚህ አይነት የሰጀሽን ቦክስ የለውም እግዚአብሔር ልክ እንደዛ ለምሳሌ አሁን የሆነ ጥፋት አጥፍቼ ከምን አንጻር መስለሽ አጥፎት ላስረዳሽ ምናምን ስል አንቺ ኦኬ ብለሽ ልትረጂኝ ትችያለሽ ወይ አንተ ሂሊና ግን never and ever አይስማ you are wrong እዛም ጋር ቆም አሁን ይቅርታ መጠየቅ አለብን አሁን ጉዳዩ መፍታት አለብን እንዳይነጋ እንዳይመሽላል ይሄንን ጉዳይ ምህረትና ይቅርታን ተስፋን እስክትቀበል ድረስ ቋሚ ማስተዋቂያ አርጎ ይተክልባል። ስትወጣ ስትገባ ስትወጣ ስትገባ ካንተ ብሸወድ ባንተን ብሸውድ ሂሊና ማለት ባንተን ፊት በኔን ፊት ያው ነው ገጹ ሐዋርያ ጳውሎስ ለሮሜ ሰዎች ይሄ ነገር ያለው ሰው 10 መስመር ህግ ባይኖረውስ 100 መስመር ህግ ኮን የራሱ በቂ አይደለም ወይ ጉዳይ ለፍርድ? ማጭኝ ያው ነው ሰማችሁት የናንተ ውስጥ ያለው ጉዳይ በድንጋይ ጽላት የተጻፈ ነገር እስኪሰጠው አይፈልግም። በቂ አይደለም ወይ ለፍርድ ለመቅረብ? አይሁዶች ህግ ይዘው እናትና አባትን አክብር ብለው ሲሉ ህግ ለሌላቸው አማዞች አካውስት የሚኖር ወይ ማዛምነን የሚባሉ ሰዎች እንዲው ባኗኗራቸው ልጅ የገደለ 5 ከብት ያመጣል ይሏል። አይሁዶች ልጅ የገደለ በመቅደስ አይገባም ብለው ሲሉ ቁጣት ሲቀጡት አዛብ ደግሞ ልጅ የገደለ ከብት ያመጣል ይሏል። የቁጣት ህግ በወረቀት በፊደል ወይም በጽላት ሆነም ባልሆነም በሁለቱም ውስጥ አለ ይላቸው። ስለዚህ ባጭራ ማርኛ ህግ ያልተሰጠው ማንንም የሰው ዘር ነው የህግ አይነት ነው የሚያየው። ምን ነው ፕራይመሪ ዳታ ሰከንደሪ ዳታ እንደሚባለው ወይ ደሞ ሪትን ኤቪደንስ ኦር ኦራል ኤቪደንስ ምናምን እንደሚባለው ልክ እንደዛ የጽሁፍና የንግግር ማስረጃ ወይ የሰው ማስረጃ አለም ደግሞ እንደዚህ የምትለው ልዩነት ሊሆን ይችላል እንጂ በማስረጃነት በሁለቱም ዘንድ ማስረጃው ማስረጃ ነው። ከዛ በተረፈ ግን ስላልተጻፈ ህግ የለም አይባል። ህግን አለማወቅ ደግሞ ከተጠያቂነት አያድንህም። ምክንያቱም ባይ ዩር ኔቸር ህግ እንድታቅ ተደርገን የተፈጠርከው። አሁን ዋናው ጉዳይ ምንድነው? ወደ ፍርድ ይጠራቸዋል ይልና በቀጣይነት የምንመለከተው ጉዳይ ምንድነው? ንስሐ። የእግዚአብሔር ቸርነት ወደ ንስሐ የመጥሪያ ካርድ ነው ያልኳችሁ ቦታ ነው። መጀመሪያ የተነሳውበት ቦታ ነው ማለት ንስሐ ምን ገባበት አንድ ድሜ እየሰጠን ነው እግዚአብሔር። ተመለስ ይያለ አንድ ድሜ እየሰጠን ነው እግዚአብሔር። ስለዚህ ሰው እንዴት ለንስሐ ሊነሳ ይችላል ብላችሁ ጻፉ። ከአመጻው ከክፋቱ ከጥፋቱ አምልጦ ሰው እንዴት ወደ ይቅርታና ወደ ንስሐ ሊመጣ ይችላል አትሉ? አንድ ሰው ለንስሐ ሊነሳ የሚችለው የአምላኩን ፍቅር የሚያቅ ሰው ብቻ ነው ንስሐ የሚያቅ። አንስማ
ንስሐ የሚያቁ ሰዎች ፍቅሩን የሚያቁ ሰዎች ብቻ ናቸው። ማንንም ተነስተ ንስሐ ግባ ልትሉ አትችሉም። ሰው ንስሐ እንዲገባ ከፈለክ መጀመሪያ የእግዚአብሔር ፍቅር ነው እንዲገባው የሚገባው። ስለ ንስሐ ያለ አመለካከት ዲተርማይን የሚሆነው ስለ እግዚአብሔር ፍቅር ባለ እውቀት ነው። ለምን ተመልከት፣ ከምትወደው ሰው ስትለይ ምንም አይሰማም። ፍቅሩን ከምታቀው ፍቅሩ መሸከክም ከማትችለው ሰው ስትለይ እንዴት ኖርማል ትሆናለህ? ኖርማል ከሆንክ ካልደወልክለት ካልፈለግከው ከሰውየው ጋር የተሳሰርክበት ፍቅር የለም። እግዚአብሔር ማለት አውቶቡስ ላይ ስትሳፈር ያገኘው ተሳፋሪ አይደለም። እንደ ቀልድ ስትወርድ እምትረሳው በልብ የታተመ በንጹህ ፍቅር የወደደ መስቀል ላይ የተሸከመ ነው። ይህንን መለኮት አውቶቡስ ላይ ስትሳፈር እንዳገኘው መንገደኛ እንደ ቀልድ ኃጢአት በሚባል ጉዳይ መካከል ገብቶ ሲለይ ሳላይ ውዬ አደርኩ ሳልሰማ ቆየው መልክህን ካየው አብሮ አደግ ልጅ ወይም ፍቅረኛ አይ ላቭ ዩ ሞር ዛቃኛ ካንሰ የምትላት ልጅ ሳታያት ስትቀር ፊት ዶንኪ ፌስ እንደሚሆነው ማለት እንደሚያንገበግብ ማለት። ሰው የመለየት ፔን የሚያቀው ፍቅር የሚባል ነገር ውስጡ ካለ ነው። መለየት የሚጎዳው ፍቅር ያለበትን ሰው ነው። ፍቅር የሌለበት ሰው መለየት አይጎዳውም። ስለዚህ ፍቅር ያለበት ሰው ከተለየ የተለየውን ነገር መልሶ ማግኘት ይፈልጋል። መልሶ ለማግኘት ንስሐ ይባላል። ንስሐ የሚባል ነገር የለም፣ መመለስ የሚባል ነገር የለም ብሎ የሚያስተምሩ ሰዎች ከእግዚአብሔር በመለየት የህይወት ድንዛዜ ውስጥ የወደቁና መገኘት የሚባለው ነገር ምንም ፊል የማያደርጉ ሰዎች ናቸው። ኖርማል የሆኑ ሰዎች ይኸው እግዚአብሔር ምስክሬ ነው። ከምፈራው ነገር ሁሉ ምፈራው የእግዚአብሔርን መገኘት ነው። ስመጣ በሆነ ነገር ውስጥ ስሆን ህልውናው መገኘቱ ሳይኖር ሲቀር ያበሽቀኛል፣ ያናድደኛል። ሳይኖር ሲቀር እንደ ኖርማል ቆጥረ ከሆንክ ግን ችግር አለ ማለት። ሰው ንስሐ ሊገባ የሚችለው ፍቅር ምን እንደሆነ ሲገባው ብቻ። ለበደለን ሰው ምህረት አንጠይቅም። አሁን ልንበቀለው ስለሆነ የምንፈልገው ለምን ምህረት እንጠይቃለን? ወንድሜን በደለኝ ወንድሜ፣ ውይ ጌታ ሆይ ይኸው ተመልከተው ቤቱንም አንልም። የሰፈር እንዳለ ፈልጌ ያገኘዋለሁ እንጂ ነው የምትለው። ለምን አሁን ማናለቅ ሰው? ለምንድን ነው አሁን እንደ ድሮ ጴንጤ ማልቀስ? እንባችን ቆሞ አይደለም። በፊት የሚያስለቅሰን ህልውናው መገኘቱ ፕሬዘንሱ። ለሐኪም የመጨረሻው ነገርህን አውጥተህ ስትነግረው ለማንም እንደማይነግርብህ እርግጠኛ ሆነ ነው። በንስሐ ራቁትህን በእግዚአብሔር ፊት ስትሆን ለማንም አይነግርብህም። አይገርምህም? ለማንም አይነግርብህም፣ ትክክለኛ ወዳጅ ስለሆነ ማለት አርግ። የወደከውን በስውር የወደከውትን በስውር ወድቄዋለሁ፣ በስፉር ያጠፋሁትን በስውር አጥፍቼዋለሁ። በዛ ሁኔታ በአደባባይ ልቅጣ አይለኝም። ተመለስልኝ ነው የሚለው። ሁልጊዜ የምህረት እጁን ነው የሚዘረጋው። ሁልጊዜ ማለት ደግሞ የሚገርምህ ንስሐ በንፋስ ምክንያት የተቋረጠን መብራት እንደሚቀጥል የመብራት ባለሙያ ነው። የተቆራረጠብህን መገኘት ጠቅላላ ነው የሚሰራልህ። ሶስት ሰዓት ተምረህ የማታመጣውን ፕሬዘንስ ሶስት ደቂቃ ይቅርታ ጠይቀህ ንስሐ ገብተህ የእግዚአብሔር ህልውና እንደገና ሲሰማ ታውቀዋል። በጣም የሚገርም ነገር ልንገርህ። ሐኪም የታመምክበትን ካንሰር እየነገርከው እያዳነቀ አይነግርህም። ፓፓፓፓ በጣም በስብሳል፣ በጣም ተበላሽታል፣ በጣም ቆሽሻል፣ በጣም እንዲሆናል አይልህም። የቱንም ያህል በኃጢአትና በክፋት ብንበሰብስ ገልጠን ስንነግረው በርኅራዬ እንጂ በጭካኔ በርኅራዬ በሚያድን መድኃኒትና ፈውስ በሆነ እጁ እንጂ ሐኪም እንኳን በርኅራዬ በሽተኛ ያያል። እንኳን መድኃኒ የማይሰማው የሚሰማ ከሐኪም በርኅራዬ ያያል። ይቀጣኛል ወይም ይጣላኛል ብለ የተጎዳህበትና የቆሸሽክበትን ነገር የማላሳይበት ምንም ምክንያት የለም። በተለይ ደግሞ እንደ እኔ አይነት አገልጋይ ሆነን ስናገለግል የእኛ ብቻ ሳይሆን የህዝቡንም ጉዳይ በእኔ ምክንያት ጌታ ሆይ መንካት ያለበት ሰው እንዳይነክ ሳይነካ እንዳይቀር፣ መለወጥ ያለበት መጽናናት ያለበት ሳይጽናና እንዳይቀር፣ መበርታት ያለበት ሳይበረታ እንዳይቀር፣ እኔ በልበ ልከኝነት
አንተንም በድዬ እንደገና የሌላውም ሰውንም መገኘትና ህይወት ለውጥ ይዤ እንዳልገኝ ብለ ማለት ደግሞ ሰው ኃጢአት የለብኝም ብሎ ቢል ራሱ ያስታል። የእግዚአብሔር ቸርነት ወደ ንሳ የመጥሪያ ካርድ ነው። በሳት ልንጫወት ወደ ሳት سنሮጥ መርዝንጀራ መስሎን ካልበላን ብለን سنለው ማጥፋታችን ሳይከፋው ሲገስጸን سنናቆርፍ እንደገና ሲያባብለን ነው ምንኖረው። ሰው እንኳን ተንኮለኛና አለኛ ክፎ ሆኖ ሳለ ዳቦስ ጠይቀው ድንጋይ አሳስ ጠይቀው ግንት እንደማይሰጥ ከሆነ አለ ቸራ አምላክ ቸራ አባት እንደዛ ስለሆነ ምህረቱና ይቅርታው ያያዘው ደግሞ አንዳች ቦታ አይወድቅም አሚንባል የሚጥል በቸርነቱ አለመያዝ በምህረቱ አለመያዝ እንጂ የማንም የጠላት እጅ ጎትቶ ጠላት ጉርጓር ቆፍሮ አይቀብርህም። የምትወድቀው ከምህረቱ አንቀልባ ላይ ከቸርነቱ ከይቅርታው ከንስሐው ማያዘያ ላይ ይወድቅ ቀን ነው የምትወድቀው። ውርደትን የሚፈልጉ ሰዎች ውርደትን በተጠም የተጠሙለት አይደለም የምትወድቀው። ለዚህ ከሆነ ዳዊት ሲናገር እንደዚህ ያለ እግዚአብሔር በፊትም ሆኒ አንተ ብትቀጣኝ ይሻለኝ ለሌላ አሳልፈ አትሰኝ አንተ ራስ ብትቀጣኝ ይሻለኝ ሌላ እንዲቀጣኝ አልፈልግም። የዳዊት የህይወት ኳሊቲ ይሄ ነው። ራስ ቅጣይ ራስ ባንተ እጅ መማር ይሻለኛል። አንዳንድ ጊዜ ስለ ምህረት ሳስብ ምን አስባለሁ መሰላችሁ? እግዚአብሔር በራሱ ፊት ያሳልፈ ምህረት ማለት በራሱ ፊት ያሳልፈና ቅጣት ማለት በሰው ፊት ያሳልፋል። ሰው ደግሞ ምላሱ ዶቢ ነው። ከመናቀውና ከተማር ነው የዛ ደረጃ በወረንበት በዛ ጉዳይ ምህረት ያርግልን። አሚን በሏ። አሜን። በልባችን ሳንነግራቸው ስለገደልናቸው ሰዎች እግዚአብሔር ምሕረት ያርግልን። አሜን። በውስጣችን ሳንነግራቸው ስለገደልናቸው ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ እንደተጻፈ ሰው በጣም የፍቅር ሰው ነው ብሎን እኛ ግን ብዙ ሰዎችን ገለል ይሆን ይችላል። ስለልባችን ክፋት ግን እግዚአብሔር ምሕረት ያርግልን። አሜን። በደንብ አርጋችሁ አሜን በሉ። አሜን። ማንንም ስለማያውቀው የሰው የውስጥ ክፍላችን በልባችን ውስጥ ያለ የክፋት ውስጥ ድብቅ ክፍላችን ያመጻችንን የልባችን የውስጥ ድብቅ ክፍላችን በተመለከተ እግዚአብሔር ምሕረት ያርግልን። አሜን። ሳላውቅ በድፍረት የሚባል ጸሎት የለም። ሳታቀማ በስተት ነው። አውቀ ደግሞ በድፍረት ነው። ስለዚህ ለሁለቱም እግዚአብሔር ምሕረት ያርግልን። አሜን። እኔ እናንተን አገለግላችኋለሁ ብዬ ስላሳዘንኳችሁ ስለበደልኳችሁ ስላሳመንኳችሁ በንግግሬ በድርጊቴ በሐሳቤ በብዙ ነገሮች ጉዳዮች ላይ ለእናንተ ባልተመቸውበት ጉዳይ ላይ እግዚአብሔር ምሕረት ያርግልኝ። በክርስትና አግኝቻችሁ በህይወት አግኝቻችሁ በዘላለም ፕሮግራም አግኝቻችሁ በሚያልፍና በሚጠፋ ጉዳይ ደስታችሁንና ህይወታችሁን በድዬባችሁ በሆነበት በዛ ጉዳይ እግዚአብሔር ምሕረት ያርግልኝ። ምክንያቱም ዴስቲኒን የሚወስነው እግዚአብሔር ምሕረት እንጂ በጣም ይገርም በእግዚአብሔር ህይወት ውስጥ የትላንትና ኮሙሌቲቭ ጂፒአይ አይሰራም። አሁን ነው በዚህ ሰዓት ነው ዛሬና አሁን ነው ጉዳዩ። የትላንት ትክክለ ለነገና ለዛሬ ህይወት ዋስትና ሊሆን አይችልም። ትላንት ያረከው ድል ትላንት ያረከው ገድል ትላንት የተፈወሰው ፈውስ የዳነው በሽተኛ ከዚህ በኋላ ለሚቀጥል ህይወት ዋስትና ሊሆን አይችልም። የህይወታችን ዋስትና ምህረቱና ቸርነቱ። አሜን። ሳመገለጫው ወንድምህን ይቅርታ መጠየቅ እንደው እንኳን አይደለም በድዬ እንደው ሳላቀ በደልኩ ነገር እንኳን ቢኖር ይቅርታ አርግልኝ ያሳዘንኩ ነገር እንኳን ቢኖር እናንተንም ማለት ባለቤቴንም ወደ ምህረቱ ግብዣ ጋብዘዋል። የቸርነት ጥሪ ደርሷል። ማቅር እዛ የምህረት የይቅርታ በጣም ይገርም እርቅ የሚባል ጉዳይ ሲነሳ እንዳትቀር ቢመልሱልን ባይመልሱልን እንዳትቀር ሰማይ የደገሰው ድግስ ነው። በቸርነት በኩል ነው የተጠራው። እርቅም ይባል ምህረት የሚባል ይቅርታም ይባል ጥሪ ሲሰጥ እንዳትቀር በፍጹም እንዳትቀር። ያ ጥሪ በቸርነቱ በኩል የተሰጠ የደረሰ ጥሪ ነው። የጠቅላይ ሚኒስተሩ ግብዣ እንኳን አይቀርም እንኳን እግዚአብሔር በቸርነቱ የጠራን የምህረት ጥሪ ቀርቶ። ረጅም ዘመን በከፍታ በራ ስታበቃ ቀጣይ የመሞቻዋ ጊዜ ሲቀርብ እድሜ እንዲጨመርላት 30 ሚሆን 40 አመት በ30 አመቷ እንዳትሞት ንስር ክንፏን ማውለቅ አለባት። እና ማውለቅ ያወራት ያማል ትቆስላለህ። እድሜ ማስ እንዲጨመርልህ ከፈለክ በመህረት
የመጀመሪያውን ያረጀውን ጉዳይ መንቀል አለብ። ይቅርታ እኮ ያማል አይደል? ተሳስቻለሁ ያማል፣ ምረት አርግልኝ ያማል። ግን እድሜ መጨመር ካለብህ በመህረት የመጀመሪያውን ክንፍ ማራገፍ አለብህ። ካደን ተለይታ በቤቷ በጎጆ ውስጥ የምትቆይበት እንደሌላው ጊዜ ማትበርበት ጊዜ ይመጣል። ይሄ አመት ያረጀውን እስከ 2010 ያረጀውን ክንፋችንን አራግፈን እንደገና አዳዲስ ላባም እና በቅልበት ዘመን ያርግልን። እጆቻችሁን ከፍ አድርጉና አንድ ደቂቃ እንጸልያለን። እንደ ተቀመጣችሁ አባት ሆይ በጌታ በኢየሱስ ስም እናመሰግናለን። ዛሬ በዚህ ሰዓት በፊት ሆነን ይቅርታንና ምህረትን እንጠይቃለን። ስለ ልባችን ድንዳኔ፣ ስለ አሳዘን ሰዎችንም ስለ በደልነው ነገር ሁሉ ይቅርታ እንጠይቃለን። ጳውሎስ ቸርነት ወደ ንስሐ የመጥሪያ ካርድ ነው አለን። አንተ ቸርነት እያባከንክብን አይደለም፣ ቸርነት እያባከንክብን አይደለም። ሳምሶን 2-3 ጊዜ ጥሾን ሲበጥስ ወደ ጸጉሩ ወደሚላጭበት እየቀረበ እንጂ ቸርነት እያደረክለት አይደለም። እያንዳንዱ እድል ወደሚቀጥለው ህይወት የሚያስጠጋን ቸርነት። ትርፍ ቸርነት የለህም። ለካ እያንዳንዱ የቸርነት ደውል ወደ ይቅርታና ወደ ንስሐ የምንመጣበት መንገድ ነው። ስለኔም በእኔ ዘመን ስለሚያገለግሉ ስለ ቤተ ክርስቲያንም ስለማገለግለው ህዝብም ስለ ሁሉ በፊትህ ይቅርታን ጠይቃለሁ። ስለ በደልኩ ነገር ይቅርታ አድርግልኝ። ስላሳዘንህ፣ ስላጠፋነው፣ ስላበላሸነው ነገር ይቅርታ አድርግልን። ልብን ታያለህ፣ ኩላሊትን ትመዝናለህ። ምክንያቱም የነገርከኝ ይሄን አይደለም። ጌታ ሆይ ብዙ ሰዎች ሲያገኙኝ እንደተሳካልኝ፣ ጥሩ እንደሆንኩኝ፣ ጥሩ ውጤት ላይ እንደመጣው ይነግሩኛል። የሚያምር አዳራሽ ስኬት አይደለም ጌታ ሆይ። ብዙ ህዝብ ቁጥር ስኬት አይደለም። ኩንታል ሙሉ ገለባ የሆነ አገልግሎትና ህይወት እንዳይሆን እያንዳንዳችን ምሕረት እንድታደርግ ጠይቃለሁ። ልብን ትመዝናለህ አንተ። አቤቱ ንጹህ ልብን ፍጠርልኝ እንዳለ መልሰኝ እመለሳለሁ አለ። መልሰኝ እመለሳለሁ። መልሰን እንመለሳለና ከአመጻችን መልሰን እንመለሳለን። ከክፋታችን መልሰን እንመለሳለን። ከወደቅንበት ቆሻሻ እጠበን እንጠራለን። ለሌላ አሳልፈ አትስጠን። በእልህ የምንገጥመው የህይወት ችግር የለብንም። በእልህ የምንገጥመው የህይወት ችግር የለብንም። ወፍ ከገባችበት ወጥመድ ለማምለጥ በበረረች ቁጥር ከወድመቱ ጋር እየተጋጨች ትቆስላለች እንጂ አትወጣ። በአንተ ህይወት ተይዘናል። ከገባንበት ከዚህ ህይወት ለመውጣት በበረርን ቁጥር እንቆስል ይሆናል እንጂ አንወጣም። አንተ ራስህ ከገባንበት ከየትኛውም ሁኔታ ልታወጣ እንደምትችል እናውቃለን። ስለ ቤተሰባችን፣ ስለ ጓደኞቻችን፣ ስለ ቤተ ክርስቲያን፣ ስለ ኢትዮጵያ ቤተ ክርስቲያናት፣ ስለ መሪዎች፣ ስለ ሁሉም ምሕረት አድርግልን። በተለይም ደግሞ በግላችን ስለ ግላችን ስለ እያንዳንዳችን ይቅርታ አድርግ። ምሕረት የሚጠይቅ ሰው ታጥቆ አይደለም አውልቆ ነው። በሐኪም ፊት ሊታከም የገባ አውልቆ ነው፣ ታጥቆ አይደለም። ራሱን አሯቅቶ ነው። አንዳንዱ ስለሚራራልን አልነገረንም፣ ስለሚያዝንልን አልነገረንም። ስለሚያዝኑልኝ ያልነገሩኝን ያንን ስህተቴን ይቅርታ እንድታረግልኝ ስለሚራሩልኝ ስለሚያዝኑልኝ እኔም ስለምራራላቸው ስለማዝንላቸው ያልነገርኳቸውን እርስ በርሳችን እንኳን ከመራራታችን እኛ እርስ በርሳችን እንዲህ እርኅራኄ ከተሞላን አንተ እንዴት የሚበልጥ የቸርነትና የምሕረት አምላክ ነህ ትራራለህ። እኔ ጌታ ሕዝብህን በዚህ ያለውን ወጣት ወንድ ሴት ሁሉ ለክፋት አሳልፈ እንዳሰጥ ለጠላቶቻችን አሳልፈ እንዳሰጠን በቤት እንድታስተምረን ምሕረት ከመቀስ ይልቅ ያስተካክላል። መቀስ ከሚያስተካክለው ይልቅ ምሕረት ያስተካክላል፣ ቸርነት ያስተካክላል። እኔን ምስካሪ አድርገው አንተን ባሙበት ላለማመናቸው ምክንያት በሆንኩበት በዛ ነገር ይቅርታ አድርግልኝ። እኛን ሁላችንን እዚህ ያለነውን ሰዎች ምስካሪ አድርገው
ያላመኑ ሰዎች ያላማመናቸው እኛን ምስካሪ ባረጉበት ነገር ይቅርታ አርግልን።